ለምሳሌ ገበየው ቢሞት ተተካ ባልቻ መድፋ ገላባጭ ብቻ ለብቻ ትላለህ። ታሪኩን ታውቀዋለህ? አላውቀውም እኔ ጋሴ። ሊጋባ በየነ እንደ ኮራ ሄደ እንደ ተጀነነ ጠጅ ጠጣ ሲሉት ውሃ እየለመነ ታውቀዋለህ? ታሪኩን አላውቀውም ሲባል ግን እሰማለሁ። ይሄን እኮ ይሄ ነው አሁን የኢትዮጵያ ሕዝብ ይሄን ሁሉ አያውቅም። ይሄን ታሪክ ምን መሰለህ? ይሄ አድዋ መጣልህ። አድዋ ተወረረ። እንዳ ስላሴን ያዘው ጣሊያን ገባ ያዘው አድዋን ሲይዘው ራስ ጎበና ነበሩ የጦሩ ኬንያ ያዘመቱ። ወደ ኬንያ በፊት ያዘመቱት አድዋ በፊት ጎበና ዳጨ ናቸው ያዘመቱት። እሳቸውን ተውና በምን እንደቀሩ አላቅም። እሳቸውን ተውና ጎበና ዳጨን ተውና ፊታውራሪ ገበየሁን ሾሙ ለአድዋ አዝማች። ንጉሱንም ራሱንም ደጃማቹንም ፊታውራሪው ነው የሚያዘው በጦርነት ጊዜ። ከዚያ ፊታውራሪ ገበየሁን ሾሙ። ሲሾሙ ከዚያም በኋላ ሄዳ ዘመታ ገባ ክተት ተባለ። ከዚያ የእንዳ ስላሴን ጣሊያን አረከሰው። ገበየሁ ግባና በሞት የቀድሰው ተባለ። ገባ በጎራዴ ሲመለምን ፊታውራሪ ገበየሁን 2 ሰዓት እንደተዋጉ ገደላቸው። ጣሊያን ገደላቸው። ሲሞቱ ከዚያም በኋላ ጦሩ ይዋጋል። ሲሞቱ ደጃይ ባልቻ ይችን ይሰሙና የገሰግዙ ይሄዱና በደድሆ ቅጠል ሽፍን ያረጉና ሬሳቸውን ድብቅ ያረጉና ቶሎ ፊታውራሪ ገበየሁ ራስ አባተን ቀደም ብለውሃል። ፊታውራሪ ገበየሁ ራስ መኮንንን የቀድም ያለው ተከተለኝ ብለውሃል። ፊታውራሪ ገበየሁ ወደ ኋላ የቀረ አይቀጡ ቅጥ ይቀጣል ብለውሃል እያሉ ደጃይ ባልቻ ያዋጉ ጀመር። ደብቀው ሬሳቸውን የፊታውራሪ ገበየሁ ፊታውራሪ ገበየሁ እንደዚህ አለ ብለውሃል። ፊታውራሪ ገበየሁ አይቀጡ ቅጥ ይቀጣል ብለውሃል እያሉ ያንን ያዋጉ ጀመር እሳቸው። ከዚያ በኋላ 5 ሰዓት ባልሞላ ጣሊያን ተማረከና ከተፈነዋል። ድል ሆነና ተማርኮ ሲመጣ ፊታውራሪ ገበየሁ ሬሳ እዚያ ወድቋል፣ እዚያ ደርቋል። እንዲህ ጌታችን ሞቶ የምን ምርኮኛ ነው በለው በጎራዴ አለ። ምርኮኛው ምርኮኛውን በለው ጎራዴ። እኛ ጌታችን ሞቶ ምን እንትን ነው አልበል ያበቃለ። አፄ ምኒልክ አንድ ምርኮኛ እንዳይገደል ከዚያ በኋላ ፎክር ተባለ። ገበየሁ ቢሞት ተተካ ባልቻ መድፋ ገላባጭ ብቻ ለብቻ የተባለ ይሄ ነው ታሪክ። ህዝቡ ግን አያውቀው። ሊጋባ በየነ እንደ ኮራ ሄደ እንደ ተጀነነ ጠጅ ጠጣ ሲሉት ውሃ እየለመነ። ይህ እንግዲህ ሊጋባ ማለት የጠጅ ጌታ ነው። ጠጁን የሚያሳልፈው ቤተ መንግስት ግብር የሚያበላው ሊጋባው ነው። ሊጋባ ነው የሊጋባ ነው ጠጁ በሊጋባ በኩል ነው ጠጁ ግብር የሚበላው የጠጅ ጌታ ነው። ደሞ ወረገኑ አለ የስጋ ቤቱ ጌታ ለብቻው። ይሄ ሊጋባ በየነ የጠጅ ነው። ከዚያ በኋላ እዚያ ማይጨው ዘመቷ ተጃኖይም ተጣልተው ነበርና ሲልዋጋና ልሙት ብለው ገቡ ተዋግተው ጣሊያንን እዚያ መቱት ኮሩ። በኋላ ጣሊያን መታቸው መጨረሻ በኔ እድሜ ማለት ነው። ጣሊያን መታቸው ደማቸው ሲያልቅ ውሃ ስጡኝ ብለው ለምነው ሞቱ። ይሄ ነው ታሪኩ። ሁለቱን ታሪክ ነገርኩ። ይሄ ትክክል በጣም ይሄን ማወቅ አለ። ህዝቡ ግን አያውቀው። የአድዋ ፈረሶች አለ ኢትዮጵያዊ ክብሩ ተበርዞ ወኔው ተሰርዞ ልቡ ተጠምዝዞ ስሩ ተገዝግዞ ኢትዮጵያዊነቱ ቀጥኖ ከፈረስ ያነሰ ትውስታው ዘምኖ ያንን ታላቅ ገድል መቼቱን መርምሮ መጨበጥ ያቃተው ራሱን አክብሮ የተንኮልን ጌሾ ቀለዋውጦ ሰክሮ ፍንዳታ እንደሰማ ፈረስ ተደናብሮ በተሳከረበት ብሶቱን ጉርጉሮ ነፃነት ጨብጦ ያሰማል ሮሮ ሳርግጦ
ግጦሹን ትቶ ዳስጋጣውን ለቆ ምኞቱን ናንቆ አድዋ የሄደው ፈረስ የልጅ ልጁ ከሱ አይምሮ ልቆ አለበት እርምጃው የአያቶቹ ዱካ ነፃነትን አውቋል ባገሩ ሲያስካካ። እዩት ያንን ፈረስ የአድዋ ዘማቾች አሉ ዘርማንዘሩ ዋጋውን ተረድቷል የተከፈለበት የሚግጠው ሳሩ። እዩት ነፃነቱን ከስቶ ያላጣውን ከፈረስ ግንባሩ። እዩት ሲራመደው በእንግዳ ሰው ጠረን ሳይዛነፍ እግሩ። እዩት ሲነሰነስ ጭራው ምልክቱ ተማምኖ ባገሩ። ባይናገር እንኳን ደመ ነፍሱ ያውቃል እሴቱን የክብሩ። አለ ኢትዮጵያዊ ክብሩ ተበርዞ ወኔው ተሰርዞ ልቡ ተጠምዝዞ ስሩ ተገዝግዞ ኢትዮጵያዊነቱ ቀጥኖ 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 ከፈረስ ያነሰ ትውስታው ዘምኖ የዳኘው የልጅ ልጅ የነፍሶ የልጅ ልጅ የውቃው የልጅ ልጅ አያውቅም ታሪኩን ስለ ድሮ ጊዜ የለውም ትውስታ ያልነው ፈረስ እንኳን ታዝቦናል አይቶ የዛሬን ጉምጉምታ። የባርነት ክሮች መምዘዝ እንዴት ቻሉ ከክብራቸው ኩታ የታገኙ ብሎ ይህንን ሰንሰለት ከነፃነት ቦታ እንዴት ቆነጠሩ የእንባ ዘለላዎች ከዛ ሁሉ ደስታ ኬት ሰፈሩት ብሎ እኒህን በደሎች ከታላቅ ውለታ ፈረስ ታዝቦናል ሀገሩ የገባው ኮቴው ያልተምታታ። አለ ኢትዮጵያዊ ክብሩ ተበርዞ ወኔው ተሰርዞ ልቡ ተጠምዝዞ ስሩ ተገዝግዞ ኢትዮጵያዊነቱ ቀጥኖ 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 ከፈረስ ያነሰ ትውስታው ዘምኖ የበደል አልባሳት ከድል ላይ ሸምኖ ራሱን የሚያዋርድ አድዋን ኮንኖ አለ ኢትዮጵያዊ ተርፎ ያልተረፈ ከቶ ያልዳነ ድኖ።